ላደረኩት ነገር የኢትዮጵያን ህዝብ በሙሉ ይቅርታ መጠየቅ ፈልጋለሁ። እናንተ ተራታችሁኝ ለህዝቤ ይቅርታ እንድጠይቅና ለንጂሳ ገመዶ ደደፎ ቲቪ ፕሬዝዳንት ሳለወርቅ ዘውዴ ዶርሲሳ ሄዱ ቲምቦዳ ዲፋማ ላደረኩት ነገር የኢትዮጵያን ህዝብ በሙሉ ይቅርታ መጠየቅ ፈልጋለሁ። ሰገንታ ቤከም ቲቪ በዳሰ ገሬ አትሌቲክስ ኢትዮጵያ ኦሎምፒክ ፓሪስ ራዴ ቢኤፍ መሰራ ቢያሌ ሳት ቆጳየ ኢራቲ ለንጂሳ ገመዶ ደደፎ በዳሰ ዲዱን ኢጆ ዱቢቴ ለንጂሳ ማራቶን ይኩን በዳሰ ብሪ ሚሊዮን አለማ ፕሬዝዳንቲን ኢትዮጵያ ሳለወርቅ ዘውዴ ከናኒ ፉዳቹ ዲዱን ኢሳኒ ሚዲያሌ ኢዲሌ ቲቪ ሚዲያሌ ሐዋሳቲን ዱቢ ኢጆ ተወረት ያርገማ ፕሬዝዳንት ገመዶ ለንጂሳ ገመዶ ደደፎ ፕሬዝዳንቲ ኢትዮጵያ ሳለወርቅ ዘውዴቲን ዮን ኢሲሙ ፈቺ ሱባዴ በዳሰ ኮ ናንዴ ቢሳጀቹን ከለይሰ ገልገለ ብሪ ሚሊዮን አለማ ኤርገ ፉደተኒ ቦዳ ዴቢሶን ኢሳኒ ኒቤከማ ኪፕጣታ ገልገለ መሰራ ቢያሌ ኢሳት ያደ ከነከንከነ ለንጂሳ ገመዶ ደደፎ አረጉያ ኢሞ ሚዲያ ቢያሌ ኢሳ ኢቢሲ ረቲ ዲያተኒ ወልተጂ ሰነ ኢረቲ ሃለ ዱበተን ሰናን ኮሚዲያይሱን ኢሳኒ ዶጎጎራተ ኡሂማን yero sanitti mira keisa galera wantana kenna me fudadde yero bira komiko calakisi su narrature jedan lenjisan kun makfatu tagebi yare presidenti biyettiti akasitti dubbachu narra hinturre kan jedan lenjisa gammado daddafo kananis gabbe presidentiti bakkatti ittida kun difama isan gafadde ra jedan ittidabaloni summata ethiopia amara difama gafachu kasan lenjisan atleta amira tola kun isanin qofa miti presidentiti achitti wantan godef ummata ethiopia mara diifa magafachun barbadas jede abc ratti diachun diifa mawaita gafatum lelat hager menem kelilat kekazno awtata 2 million birs shellim ehinin lemekfat gin tegebino blayamnalu lenjisa gammado daddafo diifa makana hunda kan gafate dorsis nichiman erga isarra gehe boda akkate e keisabektoni dubbachu ratti argamu isa qofa osontane gazete isan ebc gafi gafacha atureyu yero dorsiso tumullatam akkamin biyerra mallaqa fi faida dursitan jadamu gafi gazete isa etv radiate f yode bisan takkatu biyako irra mallaqa durse himbeku inni kaleisa imma siyasatif ole ta amale biyiko sakandi tokkof minda na kaffalche himbektu jadan ani yero kamiyu biyiko tifin hojjadda jadan lenjisa gammado daddafo medondit ka hager genzeb li yaskaddim chaale su indi na antim ken ka hagere genzeb na yaskaddim yaala yetlantinaw minalbat betelayye yetelayye so lepolitika fijiyochal lelittakamfe sibila le and second አገሬ ከፍል ደሞዝ ከፍለኝ አታገ እኔ ከክለብ ማልተከፈለኝ ከፌዴሬሽንም ኮሎምቢክም ተከፍሎኛል ከናፈሞ ታቴ ከለይ ሰገልገላ ወሩ መሲያሳቱ ገመ ሲያሳቲ ኦፈቴ ማለ ኖቲ ቢየቴኛፍ ሆጀና ጀቾን ዱበታን ወልፈከኛ ለንጂሳ ገመዶ ደደፎቲፊ አርቲስት ታሪኩ ጋንካሲም ዲፋ ማከናከይሰቲ ዋን ሄዱ ታጀምነ ሙራሳይስንት ያገርሲፍና ኢትዮጵያቲ ሲሉማ ምርግብልሳን ዱበቹ ዋን ፈዳከቲ ጎዱ አከ ሄንዳንዳምነ አዱኛኑ በክቲም ታውስገሩ ዮኩኑምቲዩ ዳንጋ ደርበ አካን ፎክሰም ለንጂሳ ገመዶ ደደፎ ከለይሰ ገልገላ ለኪ ማለቅኒ ኩናማዳሉ ጀቹን ምርገጉቱ ቀበቱሬ ናፍ ደበላ ፊዲሳን ዲማብራዮቴ አኒ እሞ ማለቀ ከነ ሂምበርባዱ ዴቢፈዳ ጀቹን ምርገ ኡማን ከነመፍ ቀበቱሬ ለንጂሳን ኩን ሃተ ኡማሌ በዳሰ ከነ አከሚን ፉደቹ ዲደጀቹን ኡማን ቢየቲ ገሬን ረቲ ዱላን ካኒሳኒ አራብሰኒ ነመ እሞ ቢየተኮፍ ዋንጉዳ ጎዴ መቃበለይሰን ከነ ቆፎሶንታኔ ሚዲያም ቢያለይሳ በዲጎቴፍ ኮቶ ዲፋ መጋፈዱ ጀቹን ነመ አላባ ቢየቲ አዱኛት ኦልካሴ አከ ዶርሲሰ ሂማሜራም አሱማራቲዮ ኢላልተን ጋዜጤይሳን ኢቢሲ አካታን ኒት ጋፊ ጋፈቻቱሬ ዶርሲሳ ሃማቱሬም ለሌላት ሀገር ምንም ከሌላት ከካዝኖ አውጥታ 2 ሚሊዮን ብር ሲሸልም ይሄንን ለመክፋት ግን አይገመዶ እንዴት ك
ከሀገር ገንዘብ ሊያስቀድም ቻለ እሱን ቢነግር ለንጂሳ ገመዶ ደደፎ ናሞተ ሄዱ ብረት ሰልፋ ፈካቹ ደንዳ ገሩ እኒ ናማ አትሌቶኒ እኒ ለንጂሴ ቆፍቲ ማራቶኒ እንጂፈታኒ ደም ካናፈሞ ዶርሲ ሳውሶንታነ ኢኑማ ናማ ካና ሐሚሌ ኢሳ ኤጉቱ ኢራጁሬም ኢትዮጵያ ቲታቴን አከና ዮሙደቱ ኩንካንጀል ቀባሚቲም ናሞተ ቢያ ፎጀታኒ ፊ ዱጋ ቢየቲን ቀብ ዱካሰን አከሲን ዶርሲሱን ሐራዋ ሚቲም ወጋ ለማዱራ አርቲስቲ በከማን ኢትዮጵያ ታሪኩ ገንካሲ ዮካናሞ ግሽታጊናን ሰበበ ነጋ አቡ ሳጀዴ አደባባይ ጉባቲ ነጋ ለለበፍ ሚዲያ ጉባቲ ቦቺሰኒ ዲፈመጋፈቺሰን ኡመን ቢየቲ ካኒቲ ዱላኒ ካኒሳኒ አከባዲያቲ ዴቢኡፍ ኢባይረቲ ጎዳን ጋዜጤሲቶኒ ኢቢኤስ ሚዲያ ጉባፊደኒ ቦቺሰኒ ቪዲዮ ወራቡን ኡመተ ቢየቲ ፉልዱራቲ ባሰን እናንተ ጋምስመጣ እናንተ ተራታችሁ ለህዝቤ ይቅርታ እንድጠይቅና ያሳዘንኳቸውንም እግዚአብሔር ይቅር እንድልልኝ በእናንተ ሚዲያውም ደግሞ በእናንተ ፕሮግራም ላይ እዚህ ጋር መጥቼ ህዝብን ይቅርታ እንድጠይቅ ስለፈቀዳችሁ እናንተ ነው ህዝብንም በእግዚአብሔር ስም ይቅርታ እጠይቃለሁ። የሮሶንቲ ወራኒ ትግራይ ሀማቴ ጀና ልቡን ለሚሌ ነጋ ዱማኒ ጀናን አርቲስቲን ኩላኪ ወራነ ጫላ ነጋጀቹን አደባባይ ረቲ ኦሶ ቲቪን ቢየቲ ተምሳሰ ከለቲ ረጅሩ ለለቤ ዱበቲ አቶ ማሌ ነጋ ለለቡን ቢየቲፍ አራራ ለለቡን በዲ አከራወቴ ቲህማሜ አርቲስቲንሱን ቦዬ ዲፈመጋፈቲ ሃሉማ አርቲስቲ ከነፈካቱ ለንጂሳ መቃ ኢትዮጵያ አዱኛቲ አከ ኦልከው ጎደ ካናስ ዶርሲሰኒ ቲቪ ጉባ ፈዱን ዲፈመጋፈቺሰን ኢትዮጵያቲ ናምኒ ዱጋ ዱበቱ ፊ ቢያ ፎጀቱ ዮም ነጋ አንጅራ ተከንጀዱ አሞ ጋፊየሮን ጋፈቱደም ታቴ ኤዳቲ የሮዴ ቢኑ ገሬ አትሌቲክስ ኢዳም ቢየበከ ቦአኒ ዶርጎማኒፍ በዳስኒ የሮ አደ አዳቲ ከነሙ ጉርጉደቻ በረና አሞ አትሌቲ ወርቄ ፍደ ታምራ ቶላቲፍ ብሪ ሚሊዮን ቶርባፊ ወርቄ ኒሻኒ በዳፈመረም ከነም ሜቲ እንጂፈተን በሪሁ አረጋዊ ጽጌ ዱጉማቲፊ ትግስት አሰፋፍ ኮንቶኮን ኢሳኒፍ ብሪ ሚሊዮን አፉርቱ ከነም ለንጅስቶኒፊ ካንካን ኦሎምፒኪ ፓሪስ ኢትዮጵያ ሜዳሊያ አፉሪረቲ አርጋተረቲ ህርማተኒስ አኩማ ካናዱራ በዳስኒ ከነሜ ፊጅረም ሰገንታ ቴሌቪዥኒ ቢያሌ ኢሳረቲ ከለቲ ዳንደርባቶ የከነረቲ ወልተጂቲ ፉለ ኢፋምባኒ በዳሰ ከንፉዳተ ለንጅሳ ማራቶኒ ገመዶ ደደፎ አጭቲስ ቱሬ ካንኮሚሳኒ ዴይሰን ዱቢን ኮንሁንዲ ካን ኢራኬስ በካ ሰነ ቱሬ ወደዚህ በመምጣት ሽልማቶን እንተረከቡናለን። የሁለት ሚሊዮን ተሽላሚ ነው እንኳን ለኔ 2 ሚሊዮን የስድብ ያህል ስለሆነ እርሱን ካላስከፋውት ይሄን ሽልማቴን መመለስ ፈልጋለሁ ዱቤ ለንጂሳ ካና ቦዳ ናሞኒ ሄዱ ያ ደማታ ኢሳኒ ከና ቱራን ካንሰፉ ሂንቀ በዮ ጀራን ካኒ ሞ ስሪ ጎዳንጀቹን ደገራን ለንጂሳ ገመዶ ደደፎ አሞ ታሚራ ቶላ ትግስት አሰፋ አማኔ በሪሶ ደበለቴ አትሌቶ ተገረገራ ለንጂሱን ሰደካ ጉዳንጋኒ ትጅሩም ለንጂሳን ኩል ለንጂስቶ ተጭጭ ሞከ ሳቶኮዮ ታን ናማ ሆጂ ኢሳኒ ቲስ አማናኒደም ኦሶ ፊጊቺ ኦሎምፒኪ ፓሪስ ኩን እንጀል ቀቢንዱራ አትሌቶኒ እኒ ለንጂሴ አከሞ አተን ናምኒ ኩን ሚዲያ ድሞ ቢያሌ ሳቲ ሜትሬ ናምኒ ኩን ጆለን ኢሳ እንጂፈቹ ሆርዶፌ ሄዱና ሞታቲኒስ ጃለተ ሜትሬ ከናሳ ተውሰና ዱጋ ዱበቴ ቆፋፍ ለንጂሳን ኩን ሁምናን ዲፋማ አከ ጋፈቱ ተሄ ትጅረም ኢትዮጵያ ከይሰቲ አሞ ነጋ ለለብ ደታናን ዱጋ ዱበት ደታናን ሃሉ መካናን ዲፈመ ካፈተም ዮካናሞ ጭለ ቡተም አማፍ ከንቀበነ ከኑማ የሮጋሪ አገሬ ግንዘብን አስቀድሜ ያለው የትላንትናው ምናልባት በተለያየ የተለያየ ሰው ለፖለቲካ ፍጆታ ለልጥቀምበት ይችላል። ለአንድ ሰከንድ አገሬ ከፍል ደሞዝ ከፍለኛ አታዘ እኔ ከክለብም አልተከፈለኝ ከፌዴሬሽንም ከኦሎምፒክም ተከፍሎኛል።